ሰላም ሰላም ጤና ይስጥልኝ እንዴት ናችሁ ወደ ቤት ይቻናል ተከታታዮች ሰላም ሰላም በያለውላችሁንም እኔ እግዚአብሔር መስገን ሁሉ ሰላም ነው ፈጣሪ መስገን እንግዲህ ለት ቤታችን የሳት ቃጠሎ ተነስቶ ነበረ እግዚአብሔር መስገን እንግዲህ ተኝተን ባለመሆናችን ተርፈናል ፈጣሪ መስገን እና ይው ለዚህ ቀን በቅተናል ድጋሜ ለመገናኘት ማለት ነው ያው እሳቱ የተነሳበት ምክንያት ያው ኤሲ ክፍት ነበረ ከኤሲው ነው ማለት ከሙከየፍ እሳት የሆነ የኤሌክትሪክ ሲቃጠል አይነት ሽታ ነበረው ከዛ በኋላ ከመቅጽበት በቃ እሳት ከኤሲዩ መውረድ ጀመረ መሬት ላይ እና በጣም ተያያዘ ተያያዘ በጣም እና ልጅቷ ከልጅቷ ክላስ ነው የተነሳው ግን እግዚአብሔር መስከ ልጅቷም አልተኛችም ነበረ አጋጣሚ ተነስታ ነበር ላይክ አርብ ለት ስድስት ሰዓት አካባቢ ከቀኑ ስድስት ሰዓት አካባቢ ያው እንግዲህ እግዚአብሔር መስገን ኤሲ እንደምታዩት እንደዚህ በጥስ ብሏል ላይክ አልቋል ማለት ይቻላል። እና ያው ተርፈናል እግዚአብሔር መስገን ያው ልጁም ስለነበረ የቤቱ ልጅ ለእሳት አደጋ ደውሎ እነሱም በፍጥነት ደረሱ አጋጣሚ ሆኖ ደግሞ ግቢ ውስጥ ኤሌክትሪክ የሚሰሩ ወንዶችም ነበሩ እነሱም ተሯርጠው የቆጣሪውን ምናምን አጠፋፉት ተረፍን እግዚአብሔር መስገን ተኝተን ቢሆን ኖሮ በጣም ችግር ነበር ሁላችን ማንም ሰው አይተርፍም ነበር ላይ እንደተኛን ይቀጣጠላል የሚገርመው ነገር ጭሱ እጅግ በጣም ነው የሚያስፈራው በቃ እንደዚህ ቤቱ እንኳን ይተርፋል አይመስልም ነበረ እና ያው ተርፈናል እና ሰሞኑን ያው ድንጋጤ በጣም ድንጋጤ አለ እንግዲህ ላይ እሳትን የሚያክል ነገር ደግሞ የሚገርመው ነገር መሬቱ እንጨት ነው ላይክ የተያያዘበት ክላስ መሬቱ እንጨት ነው እና ለመቀጣጠል እጅግ በጣም ቅርብ ነው ብቻ እግዚአብሔር ሳይደግ ሳይጣላም አደለ የሚባለው ልጅቷም ተነስታ አጋጣሚ ያው እንደ ሸተታት ለእናቱ አሳወቀች ከመቅጽበት ደግሞ ያው እሳቱ ሙከየፉ ላይ መውረድ ጀመረ ግን እግዚአብሔር መስገን በስማ አቦልዶ መንፈስ ቅዱስ የእናታችን የእናት የአባት የጸሎት ከሀገሬ በሰላም እንደወጣው በሰላም እንድመለስ እንደሚጠብቀኝ ምናለሁ አሁንም ጠብቆናል ደናነንኛ እኛ ምንም አልሆንም ያው ትንሽ የሹፌሩ እሳቱን ለማጥፋት ሲሯሯጥ መሬት ላይ የወደቀውን መሬት የወደቀውን እሳት በባዶ እግሩ ነበር ና ረገጠው ትንሽ እሱ ላይክ ውሃ አዝሏል እግሩ ግን ሌሎቻችን ደናነን እኛም ሸሽተን ሄድን ጎረቤት ያው አስጠጉን ከዛ በኋላ ሁሉም አልፎ ይኸው ዛሬ ደግሞ ሰው ቤት ነበር ያደር ነው ላይክ ዛሬ ደግሞ መተን ያው ማጸዳዳት ጀምረናል ስራው ከምነግራችሁ በላይ እጅግ በጣም ብዙ ነው ብዙ ነው ብዙ ነው በቃ ላይ ከመሬት ጣራው ግርግዳው እንዳለ ጠላሸት ነው ማለት ላይ ቤት ላለማሳየት ስለፈለግኩ ነው እንጂ እጅግ በጣም ነው የጠቆረው እንደዚህ በእጅ ሁሉ ነው የሚታፈሰው ጭሱ በጣም ሀይለኛ ጭስ ስለነበረ እንዳለ ቤቱን አፍኖታል ጣራውን ሁሉ ነገር ላይ እንደምታዩት እጄ ላይ ራሱ እያጠብነው ነው ልጅቷ ክላስ የነበረ እቃዎቿ ናቸው ሽቶዎቿ ምናምን ያው እያጸዳዳንላት ነው እና እንግዲህ ተርፈናል ተርፈናል እግዚአብሔር መስገን እና ሁላችሁም በዚህ አጋጣሚ ማለት የምፈልገው ነገር ይሄ ሙከየፍ ማለት ጥንቃቄ ነኝ እንጃ ይህ ኤሲው ሀያ አራት አይደለም የተከፈተው ላይክ ስተኛ ትከፍተዋለች ስትነሳ ትዘጋዋለች ግን በምን ምክንያት እንደሆነ አደጋ በምን ምክንያት እንደሚመጣ አይታወቅም እና ግን በዚህ አጋጣሚ ቻርጀር እያረጋችሁ ከትራስኪያችሁ የምታደርጉ ሻማ የምትለኩሱ ስለሚረሳ አደጋ ሊያመጣ ይችላል ስለዚህ ሁላችሁም በያላችሁበት ራሳችሁን ጠብቁ የሀገሬ ልጆች በሰው ሀገር ያልፍልናል ብለን ወተን ክርትት ብለን እስኪያስቡት ሬሳችን እንኳን ወደ ሀገር አይገባ ረብስ ቅዱስ እና ሁላችሁም ጥንቃቄ አድርጉ በእርግጥ እግዚአብሔር ነው ጠባቂው እግዚአብሔር የስደተኞች አምላክ ነውና ሁላችንን የሚጠብቀን ይው ከጓደኛዬ ከ ጋናዋ ጋር እያጸዳን ነው እጅግ በጣም ደክሟታል እሷ ሸዋ በጣም ደክሞኛል ግን ምን ይደረግ ያው ሁሉ ነገር ተርፈን ያው መስራት ችግር የለውም በህይወት እስካለን ድረስ ጤነኛ እስከሆንን ድረስ ብንሰራ ችግር የለውም ብለን ይው ደግሞ ግዴታችንም ነው ካልሰራን ማዳም ከቤቷ ስለምታስወጣን ግዴታም እየሰራን ነው እግዚአብሔር ይመስገን እና ያው አልፎ አልፎ ትጨፍራለች ትደንሳለች ምናምን ላይክ ትዘፍናለች የእሷን ውዝዋዜ ምናምን እያየው እኔም ያው ሞራል እየሆነች እየሰራ ነው እያጸዳን ነው ያው ሰሞኑን ስራ እንግዲህ በጸሎታችሁ ነው የምታግዙን በጣም ኦ ጋድ ይሄ ነው የሚባል ስራ አይደለም ያለው በጣም ብዙ ነው ከጣራው ጀምሮ ሁሉም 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 ነገር ተበላሽቷል እንግዲህ የእነሱን ሁሉ ልብስ ማጠብ መተኮስ ይ ቁምሳጥ የልብሳቸውን ሳጥን ምናምን ምናምን ማጸዳዳት በጣም ቀላል አይደለም መሬቱን እንደምታዩት ይህንን ብርድ ልብስ ለእሳት ማጥፊያነት ተጠቅመውበት ነው እና ግን እግዚአብሔር መስገናያችሁት መሬቱ እንዴት እንደጠቋቆረ ይሄ ይሄ እንጨት ነው መሬቱ እንደዚህ እንጨት ነው እና ለመያዝ በጣም ቅርብ ነው በጣም ይው እንደምታዩት ግን ቶሎ ነው የደረሱበት እግዚአብሔር ምስል ሙከየፉ እንደዚህ ወርዷል ብቻ እንደዚህ ክላሱ በጣም የጨለመው ጭሱ ነው በቃ እንዳለ ይሄ ግርግዳው ምናምን ጭስ ነው ይሄው እዚህም አለ እያጠብን ነው እንደ የጎማ ጭስ እንዴት ነው ሳር ቤት ላይ የሚ ጥቃርሽ አይደል ጥቃርሻ የሚባለው እሱ እንደ ዘይትም ነገር ነው አይለቅም ኢቭን በሳሙና እንኳን እያጠብ ነው ትንሽ ያስቸግራል እግራችን እጃችን ፊታችን ልብሳችን እንዳለት በቃ ጥቁርቁር ብሏል ግን እግዚአብሔርን አሁንም ደግሜ ማመስገን ፈልጋለሁ ወዳጆች ተርፈናል አለናለን አለን ሸቃሎች እንግዲህ እየሸቀልን ነው ያለ ነው እየጨፈረች ነው ዘና እያለች ነው በዛው ያው አደጋው እንደተከሰተ እጅግ በጣም አለቀሱ እኔ እንኳን ድንግጥ አላለቀስኩም ዝም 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 ነው ያልኩት እነሱ አለቀሱ በጣም ሁለቱም ሶስቱ የስራ ባልደረቦች አስነኩት አይገልጸውም በአራቱ ማዕዘን። መንታ መንታውን ያወረዱት ባቸውን እኔ ደግሞ ድርቅ ይበል ጣላታቹ ድርቅ ብዬ ቀረው እና የተፈጠረው ነገር ይሄ ነው ባጭሩ ያው ምክንያቱ ግን ይገርማል ምክንያቱ የኤሲዩ መፈንዳት እና ይሄ እያጸዳን ነው እንግዲህ የአረብ ሀገር ሴት ከርታተዋ እንደዚህ ክርትት ብለን ነው ገንዘብ የምናገኘው ቤተሰብ የምንረዳው። እንደዚህ ስናት ኢዚ ማለት ሚያቀው ያቀዋል ያው ምን በነሱ ትዛዝ ነው እንቅልፋን ጠግብ ላይክ ልብሳችን በነሱ ምርጫ ፀጉራችን እንደዚህ ተሸፍኖ ነው ብቻ እግዚአብሔር መስገን ጤነኞች ነን እንሰራለን ፈጣሪ አሁንም አረብ ሀገር ለምንኖር እህቶቻችን እህቶቼ በሙሉ አይዞን ጥሩ ቀን ይመጣል እኛም ርፍ ምንልበት ቀን ይመጣል አይዞን ተስፋ እንዳት ቆርጡ ነው ምለው በዚህ አጋጣሚ ግን እዛ ሀገር ቤት ቁጭ ብላችሁ ገንዘብ ላኩ እንዲበሉ እንዲበሉ የምትሉ ሰዎች በሙሉ እግዚአብሔር የስራችሁን ይስጣችሁ አልልም ግን ምንሰራውን ስራ እያያችሁ ቢያንስ ዘኑልን ለማለት ያክል ነው እና እህቶቼ ደግሞ ለራሳችሁ ጎበዙን ወቁበት ቶሎ ቶሎ ሰራ ሰራ አድርጋችሁ ገንዘባችሁን ያዝ አድርጋችሁ ወደ ሀገራችሁ ገብታችሁ እናንተም የራሳችሁን ኑሮ ኑሩ የኢትዮጵያ ሰው ችግር እንደሆን አይ አልቅም አመት ሁለት አመት ብትሰሩ ሙሉ የሁለት አመት ገንዘብ ብትልኩላቸውም ጠገብን አይሉም ስለዚህ ለራሳችሁ ወቁበት በዚህ አጋጣሚ አረብ ሀገር ለምንኖር ያው ቤተሰብን መርዳት ካለባችሁ በልኩ መሆን አለበት እነሱ ነገር እንደሆን ሞላልን ጠገብን ስለማይሉ ራሳችሁን ጠብቁ ለራሳችሁ መጀመሪያ ቀድሚያ ስጡ ላለው እና አለው ቻናልን ሰብስክራይብ አድርጉኝ አበረታቱኝ እንግዲህ ሌላም አዳዲስ ቪዲዮዎችን ለመስራት እሞክራለሁ። ወደ ሀገሬ ልጆች እንግዲህ ሼር ኮመንት ላይ ካድርጉ እና ይሄ ነው ያለው ነገር ላለሁኝ ስላያችሁኝ እስካሁን እጅግ በጣም አመሰግናለሁ በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ይሄው ላለው አመሰግናለሁ ሰብስክራይብ ማድረግ አይርሱ መልካም ቆይታ ቻው